سلام يكانا زينا قمشانو يلت وانا وانا زيناوش يها غراي مككر كوميشن تساطا فيوچن ملايات جمرو ليلوش قدما زججي توش بتلا يو كابا بيوش بمفترو يزتا چگروش مكنيات يتغواتو توبتن دهونا استاوكا كوميشنو يتيازو بجتامت يمجمرياوچون عرات تورا تيسراكن ونا ريپورتون زاري توات لازبتو كاوش مكربيت اقربوال بمكربيتو مدبن ياسف سوالاي تغينتو يتقواماتشون ريپورت يقربوت وانا كوميشنرو پروفيسر مسفن عرايا تواباريا كالات كمي بالو يپولتيكا پارتيو چگارا مكربيت كهيمانو تقوامات غوباية كاسيفيك مهبرات دروش تمرت كممران ماهبر كوردا فرد بيتنا استرادر تساتفيوش ملاية تاچون غلصوال بزي مسارت كدريرو حراري سيداما دبوب مراوي توبيا بين شانغول غامبيلا اتساوا افارنا ماكلا ايتوبيا كللنا مستردروش لتلايو ولت شي سابات متواسرو لتساتفيوش سلطانا مستطتون غلصوال انديوم اجندال لأي طولة ماسكمت غباتي ميساتو اصر شامس متوزتنا سابات توكايوش كادساوا غامبيلا نا بين شانغول بارا تورو ممرت اتشون اكلوال يهم مسكاون حراري سيداما دبوب مراوي توبيا كلل የድሬዳዋ ከተማ መስተዳደርን ጨምሮ በየአካባቢው የተመረጡ ሰዎች ቁጥርን ወደ 56400 እንደሚያደርሰው ተጠቅሷል። ሆኖም መሰለ የቀድመ ዝግጅቶች በሌሎች አካባቢዎች ለማከናወን በተለያየ ጊዜ የሚፈጠሩ ጸጥታ ችግሮች ያጓተቱ መሆናቸው ተገልጿል። ይህም ዋናው የምክክር ጉባኤ የሚካሄድበትን ጊዜ እንደሚያጓትተው ተመላክቷል። ከምክር ቤቱ አባላት በኩል በርካታ ጥያቄዎች የተነሱ ሲሆን ለአብነትም ምክክሩ መቼ ይጀምራል የሚልና የታጠቁ ኃይሎችን ለማሳተፍ የተሰራው ስራ እንዲብራራ የሚል ይገኙበታል። ፕሮፌሰር መስፍን አሁን ላይ እርግጠኛ ሆነን በዚህ ቀን መከከሩ ይደረጋል ማለት አንችልም ሲሉ ምላሽ ሰጥተዋል። ሰላም በሆነባቸው አካባቢዎች አከናውኑ የሚባል ከሆነ ይቻላል ነገር ግን ደግሞ ሀገራዊ መከከር እንዳይሆን ያደርጋል ብለዋል። በመሆኑ ምክር ቤቱን ጨምሮ ሁሉም የሚመለከተው አካል ኮሚሽኑ ዝግጅቱን ጨርሶ መከከሩን እንዲጀምር መስራት አለበት ብለዋል። የኛ ጥያቄ በመሳሪያ እንጂ በነገገር አይፈታም የሚሉትም ወገኖች ቢሆኑ በየትኛው ማለም ላይ የታያለው ነገር ከተክሱ ለውጥ በኋላ በመጨረሻ ወደ ንግግር መምጣት ነው ያሉት ኮሚሽነሩ ያ ሳይሆን በፊት ሁሉም ወገን የሚያሳተፍ ስራ ለማከናወን ተቋማቸው የሰራ እንደሆነ ገልጿል። ኮሚሽነሩ ረቂቅ አጀንዳዎችን ከማህበረሰቡ በኢሜል በማህበራዊ ሚዲያ እንዲሁም በጽሑፍ ተቀብሎ በማሳባሰብ ያደረጃ መሆኑን በሪፖርቱ ተገልጿል። ሳፋሪኮም ኢትዮጵያ ከሁለት ወራት በፊት ስራ ያስጀመረው ኤምፒኤስአ የሞባይል ገንዘብ ዝውውር አገልግሎት አማካኝነት 43.7 ቢሊዮን የኬንያ ሺሊንግ ወይንም 286 ሚሊዮን ዶላር ግብይት መከናወኑን ገለጸ። ይህም ዛሬ ባለው የምንዛሬ ተመን 16 ቢሊዮን ብር የሚሆን ነው። የሳፋሪኮም ኢትዮጵያ ዋንኛ ባለድርሻ የሆነው ሳፋሪኮም ቡድን ዛሬ እንደ አውሮፓውያን አቆጣጠር የ2023 እና 24 ዓመተ ምህረት የግማሽ ዓመት ሪፖርቱን አቅርቧል። ኩባንያው በኢትዮጵያ ያስጀመረው የኤምፒኤስአ የሞባይል የገንዘብ ዝውውር አገልግሎት ደንበኞች ቁጥር 1.2 ሚሊየን መድረሱን ኦፊሻላዊ የትዊተር ገጹ ያወጣው መግለጫ ያሳያል። በኢትዮጵያ በተሰጠው አገልግሎትም 43.7 ቢሊዮን የኬንያ ሺሊንግ ወይንም 286.5 ሚሊዮን ዶላር ግብይት መከናወኑ ተገልጿል። በተጨማሪም ኤምፒኤስአ በኢትዮጵያ 22700 ኪሎችና 11700 ነጋዴዎች እየተጠቀሙ እንደሆነ በሪፖርቱ ተጠቅሷል። ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኬንያው ሳፋሪኮም ዋና ባለአክሲዮን ሆኖ ከደቡብ አፍሪካው የቴሌኮም ኩባንያ ቮዳፎን ከእንግሊዙ የሲዲሲ ቡድንና ከጃፓኑ ሱሚቶሞ ኮርፖሬሽን የተዋቀረ ሲሆን በኢትዮጵያ የቴሌኮም አገልግሎት ለመስጠት በ850 ሚሊዮን ዶላር ጨረታ አሸንፎ ፍቃድ እንደተሰጠው ይታወሳል። ሳፋሪኮም በኢትዮጵያ ጀመረው የሞባይል ገንዘብ ዝውውር አገልግሎት በኬንያ ተጀምሮ ለ15 ዓመታት በተለያዩ የአፍሪካ ሀገራት ጥቅም ላይ የዋለውን ኤምፒኤስአ የተሰኘውን መሆኑ ይታወቃል። ሁለት ዓመታት ከአምስት ወር በፊት ኢትዮ ቴሌኮም ከውጭ ሀገር ገንዘብ ለመቀበል የአገልግሎት ክፍያና ግብይት ለመፈጸም የሚያስችል ቴሌብር የተሰኘ የሞባይል ገንዘብ ዝውውር አገልግሎት በስራ ላይ መዋሉ ይታወሳል። ከ2015 በጀት ዓመት መጠናቀቂያ 34.3 ሚሊዮን ደንበኞችንም ማግኘቱ ተዘግቦ ነበር። የቴሌብር የግብይት መጠን 1 ትሪሊዮን ብር መሻገሩንም ኢትዮ ቴሌኮም አምና በግንቦት ወር በድረገጹ አስታውቋል። ኢትዮጵያና ሳውዲ አረቢያ በነዳጅና ኢነርጂ መስኮች በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የሳውዲ አረቢያ የኢነርጂ ሚኒስትር አብዱላዚዝ ቢን ሰልማን አልሳውድ ተፈራርመውታል። ስምምነቱ በሁለቱ ሀገራት የነዳጅ አቅርቦትን ለማስፋፋትና በኢነርጂ ዘርፍ በኤሌክትሪክ በኢኖቬሽንና በሳይበር ደህንነት እንዲሁም በአርቲፊሻል ኢንተለጀንስ ዘርፍ አብሮ ለመስራት የሚያስችል እንደሆነ የኢትዮጵያ ኤምባሲ በሪያድ በኦፊሻላዊ የፌስቡክ ገጹ ጠቁሟል። በሪያድ እየተካሄደ በሚገኘው የሳውዲ አፍሪካ የኢኮኖሚ ጉባኤ ላይ የሚገኙት የገንዘብ ሚኒስትሩ አህመድ ሺዴ በቆይታቸው ከሳውዲ ልማት ፈንድ ከፍተኛ ባለስልጣናት ጋር ተነጋግረዋል። በውይይታቸውም በልማት ፈንድ በኩል በሚደገፉና እየተገነቡ በሚገኙ ነባርና በቀጣይ ሊሰሩ በታቀዱ ፕሮጀክቶች ላይ ምክክር ማድረጋቸው ተገልጿል። የሳውዲ ልማት ፈንድ ኃላፊዎች ኢትዮጵያ በቀጣይ የምታደርገውን የመሰረተ ልማት እንቅስቃሴዎችን ለመደገፍ ያላቸውን ፍላጎት ገልጸዋል።
በሁለት ሺ 16 በጀት ዓመት የመጀመሪያዎቹ 3 ወራት በአዲስ አበባ አገልግሎት ሳይሰጡ የነዳጅ ድጎማ የተጠቀሙ 2102 ተሽከርካሪዎች ከ4,416,143 ብር በላይ ገንዘብ እንዲመልሱ እንደተደረጉ የትራንስፖርትና ሎጂስቲክስ ሚኒስቴር በፌስቡክ ገጹ አስታወቀ። በሚኒስቴር መስሪያ ቤቱ የብሔራዊ የታለመለት ነዳጅ ድጎማ ፕሮጀክት አስተባባሪ ሰልማን መሐመድ በአዲስ አበባ ትራንስፖርት ቢሮ በኩል እስከ ሰኔ 30 ቀን 2015 ዓመተ ምህረት በተደረገ ቁጥጥር ከ1318 ተሽከርካሪዎች 2,767,000 በላይ ብር ተመላሽ እንዲያደርጉ ተደርጓል ብለዋል። ተሽከርካሪዎቹ ተመላሽ ያደረጉት አገልግሎት ሳይሰጡ የተጠቀሙትን የነዳጅ ድጎማ ገንዘብ መሆኑንም አክለዋል። በ2016 ዓመተ ምህረት የመጀመሪያ ሩብ ዓመት ከ6.7 ቢሊዮን ብር በላይ ለተሽከርካሪዎች ድጎማ ሲደረግ በሩብ ዓመቱ ከድጎማ እንዲታገዱ የተደረጉ ተሽከርካሪዎች ከ5000 በላይ ደርሰዋል። በተመሳሳይ ከሐምሌ 2014 እስከ መስከረም 30 ቀን 2016 ድረስ ከነዳጅ ድጎማ ተጠቃሚነት የታገዱ ተሽከርካሪዎች ቁጥር 35000 የደረሰ ሲሆን አገልግሎት ሳይሰጡ ስለተጠቀሙበት የመለሱት የነዳጅ ድጎማ ብርም 7,183,381 እንደሆነ ተናግረዋል። እንደ ሰልማን ገለጻ የነዳጅ ድጎማ ስርዓት ከተጀመረ አንስቶ እስከ መስከረም 30 ቀን 2016 ድረስ 23.4 ቢሊዮን ብር በላይ ለተሽከርካሪዎች ድጎማ ተደርጓል። እስከ ተጠቀሰው ጊዜም 240,890 ተሽከርካሪዎች ወደ ዲጂታል ስርዓቱ ሲገቡ በሩብ ዓመቱ 9,872 ተሽከርካሪዎች ለድጎማ ተመዝግበዋል።